እንደምን ከርማቸዋል ይህ ቅዳሜ ምሽት የሚተላለፈው በኢቫንጀሊካል ቲቪ የቮይስ ኦፍ ቪክትሪ ልዩ ስፔሻል ፕሮግራማችን ነው። ዛሬ ደግሞ አዲስ መርሃ ግብር ይዤላችሁ መጥቻለሁኝ። ፓስተር ሙሴ በላይነህ ነኝ። ተከታተሉ። እንደሚታወቀው እንግዲህ ቤተክርስቲያን በሁለት ባህሪያት ትገለጣለች። አንደኛው የማትታየው ቤተክርስቲያን የምንላት ዩኒቨርሳል ቸርች ሲሆን ከነገድ ከቋንቋ ከብሔር ከቀለም ሁሉ የተውጣጡ በዓለም ዙሪያ የሚገኙ በጌታችን በመድኃኒታችን በኢየሱስ ክርስቶስ የሚያምኑ ቅዱሳን የሚኖሩባት ሲሆን ሁለተኛዋ ደግሞ በአይነቱ ለየት የሚያረጋት ቤተክርስቲያን አጥቢያዊ ባህሪ ያላት ወይንም ሎካል ቸርች ብለን የምንጠራው ነው። በቦታ በሰፈር በተለያዩ ሁኔታዎች የምትገደብ ተሆናለች ማለት ነው። በማትታየው ቤተክርስቲያን ውስጥ በክርስቶስ አካል ውስጥ ስንኖር በምትታየው ቤተክርስቲያን ውስጥ ደግሞ የቤተክርስቲያኒቷ ወይንም የማህበሩ አባል በመሆን እንገልጻለን ማለት ነው። በማትታየው ቤተክርስቲያን ውስጥ ወገን ቅዱሳን ቤተሰብ ልጆች አዲስ ፍጥረት ሆነን ያለን በመትታየው ቤተክርስቲያን ደግሞ ተግባራችን ባህሪያችን ገጽታችን አገልግሎታችን ይገለጣል ማለት ነው። በመትታየው ቤተክርስቲያን አንዱ በጉልህ የሚታየው ነገር ቢኖር ምንድነው? አገልግሎት ስለማድረግ ወይንም አገልግሎትን ስለመፈጸም እንማራለን። ጌታችን ኢየሱስ ክርስቶስ በቃሉ ላይ እንደተናገረው የኔ የሆነው ባሪያዬ እኔ በሆንኩበት ቦታ ይኖራል አለ። የኔ አገልጋይ እኔ በሆንኩበት ቦታ ይኖራል አለና በተለይ ማርቆስ ወንጌላዊ ማርቆስ ስለ ኢየሱስ ሲዘግብልን ኢየሱስ አገልጋይ ነው ሰርቫንት ነው ብሎ ተረጉምልናል። ማቴዎስ ኢየሱስ ክርስቶስን የእግዚአብሔር ልጅ ነው መሲህ ነው ሲለን ማርቆስ አገልጋይ ነው ይለናል። ሉቃስ የሰው ልጅ ነው ይለናል። ዮሐንስ ግን አምላክ ነው ብሎ ያስቀምጥልናል። እና ዛሬ ማርቆስ ለምንድን ነው ኢየሱስ ክርስቶስን አገልጋይ ያደረገው ብለን ስንል የሰው ልጅ ሊያገለግል መጣ ይላል ማርቆስ። እና ያ ሐሳብ ዛሬ ደግሞ ወደኛ እንድናገለግለው ጥሪ የደረሰን ሰዎች መሆናችን የሚያመለክት ነው። እንግዲህ አገልግሎት የሚለውን ጠቅላላ ገጽታ ወይም ጠቅላላ ፍቺ ከብሉይ ኪዳንም ከአዲስ ኪዳንም አንስቼ አብረን እንማማራለን ማለት ነው። አገልግሎት የሚለው ቃል በርካታ የዕብራይስጥና የግሪክ ፍቺዎች አሉት። ለምሳሌ የመጀመሪያው አቫድ ተብሎ የሚጠራው መስራት ይሆናል። መስራት አገልግሎት አንድን ክስተት አንድን ድርጊት ማድረግን መፈጸምን መስራትን ለዛ የሚሰጥ ዋጋ ለዛ የሚሰጥ እንቅስቃሴ ለዛ የሚሰጥ ማንኛውም ነገርን የሚያመለክተው አቫድ የሚለው የዕብራይስጥ ቃል ነው። ሌላው ቫትራ የሚለው ደግሞ መሳተፍ የሚል ሌላ ቃል አለ። ይሄ ቫትራ የሚለው ቃል የህዝብ አገልግሎት ስለሆነ አገልግሎት ብለን የምንጠራው እዛ ውስጥ ፓርቲሲፔት ማድረግ በኳየር ውስጥ ለማገልገል በቤተ ክርስቲያን አገልግሎት ውስጥ ለማገልገል በአስተዳደር ውስጥ ለማገልገል እነዚህን አገልግሎቶች ሁሉ የሚያካትት ሲሆን ቫትራ ብለን እንጠራዋለን። ሶስተኛው ሊቶርጂያ የምንለው ለህዝብ አገልግሎት መስጠት ወይንም የክህነት ስራ መስራት ይላል። ይሄ ደግሞ መድረክ ላይ ወይንም በምስባክ ላይ በመቆም ስብከትን ትምህርትን ዝማሬን ወይንም ደግሞ የጥምቀት ስርዓትን የተለያዩ የሰርግ ስርዓት ሊሆን ይችላል። ይህንን ለህዝብ አገልግሎት መስጠት ሊቶርጂያ ተብሎ የሚጠራው ይሆናል። አራተኛው አገልግሎት ብለን የምንጠራው ጁዋሊያ የሚለው የባሪያ የሚለውን ቃል የሚያሳየው በተለይ ዓለም አቀፋዊ በሆነ ትርጓሜው ላትሪዮ የሀገር አቀፍ ዓለም አቀፍ አገልግሎት መስጠት የሚሉ ትርጓሜዎች ይይዛል። እንግዲህ አገልግሎት ማለት እግዚአብሔርን ማገልገል ማለት ነው። በተለይ በብሉይ ኪዳን ላይ ዘጸአት ምዕራፍ 8 ቁጥር 8 ላይ ሚልኪያስ ምዕራፍ 3 ቁጥር 14 ላይ እንደምናገኘው ያገለግለኝ ዘንድ ህዝቤን ልቀቅ አለ እግዚአብሔር። እና ያ ህዝቤን ልቀቅ ያለው ህዝብ እግዚአብሔርን ያገለግል ዘንድ ነው። ምን አይነት አገልግሎት ነው የሚያደርገው? እንግዲህ የእግዚአብሔር ህዝቡ የእግዚአብሔር መልእክተኛ ነው። ስለዚህ እግዚአብሔርን በሚገባ የማገልገል ለእግዚአብሔር የማጠን አገልግሎት እንደነበረው በብሉይ ኪዳን እንረዳለን።
حزبن كإخبار ماستارت وإنهم يكينة تاجلجلوت مدرجنا لإخبار مسوات مقرب ليلاو ببلوكي دان جيزة ينبرو ياقل جاوش عندو مسا ينبر لمسالة متعرف كل ساتشون ككفة تاتشو ذا ساعات مراف هاي اسمن تلاي ككتر صوست ككتر عن إسك صوست ياللون حساب عبرن لن ما ماربت إنشلان ذات مراف هاي سمنت كقطر عن إسكاسوس أنتم وندمهن آرونن كأرسونغا لجوجون كسرى لجوج مكاكل ليتا كاهنات يهونو لينزن ودا أنت أقرب آرونم يا آرونم لجوج نادابنم أبديونم ألازارنم إثامرنم أقرب يتكدسونم لبس لكبرنا لجيت إنديون لوندمه لآرون سرالت إيه جدي منيلام كاهناتوج إخزابير لما جلجل إن تتحرو يمي عملك تحسابنو أنتم كانوا أن دياجل الجلين آرون كدوسيون زند لبس عندي سرولت يتبع منفس لمو لباتشو بل باتشو تبع بنيوتشلو نطلو تناعاري لا إخبار ببلوكي دان زمن إنجري بعد بابا ياجل الجلو ينبرو عندناو كانات نبرو براسن إخبار يماقرب عجل الجلو تندي نبراتشو بتلاقي باولوس برومي مراف أسرارو تلاقي تكسلنا نعلم أن زي كنا تعجل جلود كدوس الناحية ومسوات أرجو رصتشو الإخبار يماقرب عجل جلود عندنا براتشو ما برا رئيسته يتلاقيو يعجل جلود كفلوش يتلاقيو يعجل جلود عينه توش على مصاف كبسوس تجدي لعجل جلود أوقات يسفل لقاب تجدي مصاف كبسات شن راسو سلام نفساوي نجار تاكوزن لود دالو هلالنا منفساوي نجار የማይታይ የማይጨበጥ የማይዳሰስ ብቻ ሳይሆን እውቀት የሚፈልግ መረዳት የሚፈልግ ጥበብ የሚፈልግ ማስተዋል የሚፈልግ አደራረግን ማወቅ የሚፈልግ በጣም በጥንቃቄ መስራትን የሚፈልግ በመሆኑ ለዚህ አይነቱ አስተሳሰብ አስተምሮ ወይንም ደግሞ ዝግጅት የሚፈልግ መሆኑ ለማሳየት ነው። ቤተክርስቲያን ውስጥ እንግዲህ ሰዎች ለአገልግሎት ይጠራሉ አንዱ ለናቀው የሚገባ ነገር ነው ብዬ ማስበው ምንድነው ሰዎች ለአገልግሎት መጠራት አላች ይጠራሉ ግን መጠራት እና መዘጋጀት መውጣት ምንላቸው ሶስት ደረጃዎች አሉ። ጥሪ ደርሶን በቀጥታ ጥሪ እንደደረሰን ወደ መስክ ላንወጣ እንችላለን። ጥሪያችንን በተመለከተ እግዚአብሔር አዘጋጀናል። ዳዊትን እግዚአብሔር ከቀባው በኋላ ወደ ዋሻ ሊገባው እና ጥሪ መጣ ማለት አለቀ ማለት አይደለም እና ዛሬን በተለያየ ለተለያየ አገልግሎት አይነት ጥሪ ተቀበላችሁ ሰዎች ቶሎ ስራን ጥሎ ከመውጣት ቶሎ ትዳርን ትቶ ከመውጣት ማስፈልጉ ዋጋዎች ከመከፈል ወይንም ደግሞ ስሜታዊ ከመሆን ወይንም ማስተዋል ከሌለበት በጣም የተለጠጠ መንፈሳዊነት በኋላ ሊያስከፍለን ከሚችለው ችግር እንድንቆጠብ ዛሬ ማሰብ አስፈልጊ ነው። መጠራት የሚባል ነገር አለ አንድ ሁለተኛው መዘጋጀት ይባላል ዝግጅት ይባላል። ጌታችን ኢየሱስ ክርስቶስ እንኳን የዝግጅት ግዚያቶች እንደነበሩት የቤተ ክርስቲያን ታሪክ ይናገራል። በአይሁድ ባህል አንድ ልጅ በሚያድግበት ጊዜ በቤተ መቅደስ ገብቶ ቶራን ያጠና ነበር እና በደንብ ቃሉን አጥንቶ እንደነበረ ምናቀው ቃል ይጠቅስ ነበር። ስለዚህ አንድ አገልጋይ ጥሪ ከደረሰ በኋላ የዝግጅት ጊዜ ማድረግ አለበት ከቀደሙት ከሱ ፊት ካሉት በሰና መልኮት ከተማሩ ሰዎች በመንፈሳዊ ጸጋ ስጦታ እድገት ላላቸው ብስለት ላላቸው ኤክስፒሪየንስ ባላቸው አገልግሎት ስር በመሆን ትምርቱን ቢማር ይበለጠ አገልግሎቱን ሊያገለግል ይችላል። ስለዚህ መጠራት ምንለዋል የመጀመሪያ ሁለተኛው መዘጋጀት ምንለዋል ሶስተኛው ለተጠራበት አገልግሎት መውጣት ይባላል። ይሄ ሐዋርያት ሥራ ምዕራፍ 13 ላይ ለዩልኛል ለዩልኝ የሚለውን የመጽሐፍ ቅዱስ ክፍል እናገኛለን። ዶክተር ሉቃስ በዘገበው የሐዋርያ ሥራ መጽሐፍ ምዕራፍ 13 ላይ በደንብ መንፈስ ቅዱስ ለጠራዋቸው ሥራ ለዩልኛል ግን ጳውሎስን ስንመለከተው ጥሪው እንዳለው ከታወቀ በኋላ በገማልያ አገር ስር ቁጭ ብሎ ተምሯል። ይሄንን የመጽሐፍ ቅዱስ ማመሳከሪያ ማግኘት እንችላለን። ምዕራፍ 13 ላይ ሐዋርያ ሥራ በአንጾኪያ ባለችው ቤተክርስቲያን ነቢያትና መምህራን ነበሩ።
እነርሱም በርናባስ ኔጌር የተባለው ስምዖን የቀሬናው ሉቂዮስ ያራተኛው ክፍል ገዢ የሄሮድስ ባለሟል መናሃይ ሳውል ነበሩ። እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስንና ሳውልን ለጠራዋቸው ሥራ ለዩልኝ አለ ይላል። እና እግዚአብሔር ዛሬም አገልጋዮችን ለጠራቸው ሥራ የሚለይ ለጠራቸው አገልግሎቶች የሚለይ መሆኑን የምንመለከትበት ሐሳብ ነው ማለት ነው። አገልግሎት ማለት እንግዲህ ከእግዚአብሔር ተቀብሎ ለሰው የመስጠት ጉዳይ ነው። አገልግሎት ከእግዚአብሔር ተቀብሎ ለሰው የመስጠት ጉዳይ ነው። መጸለይን ይጠይቃል። ከእግዚአብሔር መስማትን ይጠይቃል። መንፈስን ማዳመጥ ይጠይቃል። ከእግዚአብሔር ተልከን ካላገለገልን በኋላ ደግሞ የሚያስጠይቅም ነገር ነው ማለት ነው። በዚህ ውስጥ እንግዲህ ህይወትን 1 ገንዘብን 2 ጊዜን 3 ራስን ማስጠትን ያጠቃልላል። አገልግሎት በመናከናውንበት ጊዜ እነዚህ 4 ነገሮች አብረው የሚሄዱ ነገሮች ናቸው። አንደኛ ህይወት ይጠይቃል፣ ሁለተኛው ገንዘብ ይጠይቃል፣ ሶስተኛው ጊዜ ይጠይቃል፣ አራተኛው መሰጠትን ይጠይቃል፣ ራስን መስጠት ይጠይቃል። እነዚህ የተለያየ መጽሐፍ ቅዱስ ክፍሎች ላይ ማየት ይችላል። ህይወት ይጠይቃል ማለት ምንድነው? አገልግሎት ኢንፎርሜሽናል ብቻ ሳይሆን የምንኖረውን ህይወት ከህይወታችን አሁን አንድ የፊዚክስ አስተማሪና የመጽሐፍ ቅዱስ አስተማሪ ልዩነታቸው ምንድነው? የፊዚክስ አስተማሪ ከትምህርት ቤት በተማረው በተመረቀው ትምህርት ላይ ተመስርቶ ነው የሚያስተምረው። መኖር አይተበቀበትም። ያ የሚያስተምረው ነገር ማመን አይተበቀበትም። ለእንጀራው ነው የሚሰራው። እንጀራውን ወይንም ደሞዙን ለማግኘት ነው የሚያስተምረው። ወደ መጽሐፍ ቅዱስ አገልግሎት ወደ ቤተክርስቲያን አገልግሎት በመንመጣበት ጊዜ ግን ህይወታችን ላይ መስራት መቻል አለበት። ያ ነገር ተቀበለነው የምንኖር መሆን አለበት። ለምሳሌ ስለ ፍቅር የምትሰብክ ከሆነ መጀመሪያ አንተ አፍቃሪ መሆን አለበት። መጀመሪያ አንተ ወዳጅ መሆን አለበት። ነፍሰ ገዳይ፣ ሌሎችን የማይወድ፣ ሌሎችን የማይቀበል፣ ሌሎችን ኢንቲሚዴት የሚያደርግ፣ ሌሎችን የሚንቅ ኢግኖር የሚያደርግ፣ ለሌላ ሰው ያለው ዋጋ አነስተኛ የሆነ ሰው ስለ ፍቅር መስበክ አይችልም። ስለ ፍቅር የሚሰብክ ከሆነ ከፊዚክስ አስተማሪ ጋር ተመሳሳይ ነው የሚሆነው። ስለዚህ የመንፈሳዊ አገልግሎት ህይወት የሚጠይቅ ስለሆነ የመጀመሪያ መታሰብ ያለበት ነገር ያ። ሁለተኛ ጊዜ ይጠይቃል። ጊዜያችን ህይወታችንን መስዋዕት አድርገን መስጠት ይጠይቃል። ጊዜያችንን ካልሰጠን፣ ጊዜያችንን መስዋዕት አድርገን ለዛ ነገር ካላቀረብን አገልግሎታችንን ውጤታማ ላያደርግልን ይችላል። ሶስተኛ ገንዘብ የሚጠይቅ ነገር ነው። እንግዲህ ኢየሱስ ክርስቶስም በአገልግሎት በነበረበት ጊዜ ገንዘብ ይጠይቀው የነበረ፣ ገንዘብ ይከፍል ነበረ፣ ገንዘብ ይሰጡት ነበረ፣ በገንዘብ ይረዱት ነበረ። ገንዘብ በዚህ አገልግሎት ላይ ሊኖረው የሚገባ ነገር ምንም ጥያቄ የለውም፣ አስፈላጊ ነገር ነው። አገልግሎት ገንዘብ አስፈላጊ መሆኑን እናንተም ትረዳላችሁ፣ እኛም እንረዳለን። ሰው ሁሉ የሚገባው ጉዳይ ነው። አራተኛው ራስን መስጠት ነው። ራስን መስጠት ኮሚትመንት ማለት ነው። ኮሚትድ ሆነን በሁለንተናችን ላይ ታማኝ ሆነን የምናገለግለው የአገልግሎት አይነት መሆኑን ለማመልከት ነው። እንግዲህ ይህን ካልን አገልጋይ ራሱ ማን ነው የሚለውን ጥያቄ መመለስ ያስፈልጋል። አሁን አገልግሎት ምንድን ነው የሚለውን አየን፣ ግን አገልጋይ ራሱ ማን ነው? እና አገልጋይ የሚለውን ቃል በሶስት የግሪክ ቃል ፍቺ ልንፈታው እንችላለን። አገልጋይ ማን ነው? አንደኛው አገልጋይ ዲያኮኖስ ተብሎ የሚጠራው ነው። ዲያኮኖስ ማለት በአማርኛ አሽከር፣ በእንግሊዝኛ ሰርቫንት የምንለው ነው። ይሄ አሽከር የሚለው ቃል በተለይ በጣም በድሮ ጊዜ ይታወቅ ነበረ። ባለመዋል፣ አንድን ሰው ረድቶ የሚሄድ፣ አንድን ሰው አግዞ የሚንቀሳቀስ፣ ለአንድ ሰው ሊያደርገው የሚገባ ምንነት እንደሆነ የሚያመለክት ነው። በዲያኮኖስ የሚለውን ቃል ለመተርጎም ስንነሳ እንግዲህ አንዱ የምናገኘው ምንድን ነው? ኢየሱስ ክርስቶስ ያስተማረውን ትምህርት በትክክለኛው ለመተርጎም እንሞክራለን። ለምሳሌ ይህንን የመጽሐፍ ቅዱስ ክፍል ዲያቆኖስ የሚለውን በአንድ ቃል ብንተረጎመው ማቴዎስ ምዕራፍ 20 ላይ አለ። ይህ ከመሬት ተነስተን አይደለም እንግዲህ አገልጋዮች እንደዚህ ሊሆኑ ይገባል ብለን የምንናገረው። ዋና ሞዴላችን፣ ዋና አስተማሪያችን፣ ይህንን ትምህርት ደግሞ የተቀረጽነው የወሰድነው ከሱ በመሆኑ ከጌታችን ከኢየሱስ ክርስቶስ እንማራለን። የወንጌላዊ ማቴዎስ በምዕራፍ 20 ቁጥር 26 ላይ እንዲህ ብሏል፣ በእናንተም እንዲህ አይደለም፣ ነገር ግን ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን፣
ከናንተ ማንንም ፍተኛ ሊሆን የሚወድ የናንተ ባሪያ ሆኖ እንዲሁም የሰው ልጅ ሊያገለግል ነፍሱንም ለብዙዎች በዛ ሊሰጥ እንጂ እንዲያገለግሉት አልመጣም ይላልና አሽከር የሚለውን ቃል የምናገኘው እዛ ነው የሰው ልጅ ሊያገለግል መጣ ይላል ወንጌላዊ ዮሐና ማቴዎስ ማለት ነው ሁለተኛው የአገልጋይ ትርጉምን ለመረዳት ሊቶርጎስ የሚለውን ሊቶርጎስ በአገር አቀፍ ደረጃ ለሰው ጥቅም ለእግዚአብሔር ክብር የሚሰጥ የህዝብ አገልጋይ ማለት ነው public ላይ የሚሰጥ ለምሳሌ እንደ ሮሜ ምዕራፍ 13 ቁጥር 4 ላይ በምንመለከትበት ጊዜ ምን ይላል ነፍስ ሁሉ በበላይ ባለስልጣኖች ይገዛ ከእግዚአብሔር ካልተገኘ በቀር ስልጣን የለምና ያሉትም ባለስልጣኖች በእግዚአብሔር የተሾሙ ናቸው ስለዚህ ባለስልጣን የሚቃወም የእግዚአብሔርን ሥርዓት ይቃወማል የሚቃወሙትም በራሳቸው ላይ ፍርድን ይቀበላሉ ገዥዎች ለክፉ አድራጊዎች እንጂ መልካም ለሚያደርጉ የሚያሳፍሩ አይደሉምና ባለስልጣን እንዳትፈራ ተወዳለህን መልካሙን አድርግ ከነርሱም ምስጋና ይሆንልሃል ለመልካም ነገር ካንተ የእግዚአብሔር አገልጋይ ነውና ይላል ለመልካም ነገር ወደ ህዝብ አካባቢ ገብተው በክፍለ ከተማ በሚኒስትር መስሪያ ቤቶች በሲቪል ሰርቪስ በመንግስት መዋቅሮች ውስጥ በግል ድርጅት መዋቅሮች ገብተው የሚሰሩ ህዝብን የሚያገለግሉ ሰዎች ሲቪል ሰርቫንቶችን ሊቶርጎስ ይሏል ለህዝብ አገልግሎት የሚሰጡ እንደማለት ነው ሶስተኛው የአገልጋይ ፍቺ ዲዋሎስ የምንለው ነው ዲዋሎስ በአማርኛ ባሪያ በእንግሊዝኛ ደግሞ ስሌቭ ማለት ነው ባሪያ ማለት እንግዲህ የተገዛ ማለት ነው ለራሱ የማይሆን የራሱን ፍቃድ የማይፈጽም ለተገዛው ወይንም ለገዛው ባለቤት ለጌታው የሚኖር ማለት ነው እና ይሄንን በጣም በብዙ ክፍል ላይ ማየት እንችላለን ለምሳሌ አንደኛው በሮሜ ምዕራፍ 1 ሐዋርያው ጳውሎስ የእግዚአብሔር ባሪያ ይላል ራሱ የእግዚአብሔር ባሪያ የእግዚአብሔር ዶዋሎስ ማለት ነው እስኪ እናንብበው ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጽሐፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ ይላል እና ጳውሎስ እዚህ ክፍል ላይ የሚጠቅሰው ቃል ምንድን ነው ዶዋሎስ ለእግዚአብሔር ወንጌል የተለየ ለእግዚአብሔር ቃል የተለየ ለአገልግሎቱ የተለየ አገልግሎቱን ለመፈጸም የተለየ መሆን ነሰል ስለዚህ አገልጋይን አሜን አገልጋይ ማለት የሚለውን ሐሳብ እንግዲህ ተቀላልስና አረጋው የመጀመሪያው ያገኘነው ግሪክ ቃል ዲያቆኖስ የሚለው ነው ሁለተኛ ሊቶርጎስ የሚለው ነው ሶስተኛ ዱዋሎስ የሚለው ነው ዲያቆኖስ የሚለው አሽከርን ማለት ነው በያቸዋለው በማቴዎስ ምዕራፍ 20 ላይ ኢየሱስ ክርስቶስ የሰው ልጅ የጠፉትን ፍለጋ እንደመጣ ሊያገለግል እንደመጣ ያሳያል ያ ዛ ማቴዎስ ምዕራፍ 20 ላይ ያለው ምንድነው ኢየሱስ ክርስቶስ ለሰዎች ዲያቆኖስ ሆነ ማለት ዲያቆኖስ አገልጋይ ሊሆን መጣ አሽከር ሊሆን መጣ የሚለውን የሚያሳየው ሁለተኛው ለህዝብ አገልግሎት የሚውሉ የአገልግሎት አይነቶችን ደግሞ ሊቶርጎስ ነው የምንለው ስለዚህ ህዝብን ማገልገል ሲቪል ሰርቫንት መሆን የህዝብ አገልጋይ መሆን በዛ ክፍል ላይ ተጻፈው ለህዝብ ሊቶርጎስ ሰዎች ያረጉ ነው ማለት ነው በግሪኩ ቃል ሶስተኛው በህይወቱ ዘመን ሁሉ ለእግዚአብሔር ባሪያ የሆነ ሰው ዶዋሎስ ሆኗል ማለት ነው ስለዚህ ራሱን ለእግዚአብሔር ሰጠ ሰው እኔ እግዚአብሔር ባሪያ ነኝ ሲል እኔ ለእግዚአብሔር ዶዋሎስ ነኝ ለዶዋሎስ አድርጌ ነው ራሴን ለእግዚአብሔር ሰጠሁት ብሎ እንዲያስብ ያደርገዋል ማለት ነው ያገልጋይ መጽሐፍ ቅዱሳዊ መሰረትን በምንመለከትበት ጊዜ በተለይ ብሉይ ኪዳን በብዙ ክፍሎች ውስጥ በጣም በብዙ ሰፊ ሐሳብ ይዳሰሰዋል እስራኤላውያን ሁሉ የእግዚአብሔር አገልጋዮች ናቸው ይላል መጽሐፍ ቅዱስ ያው ዘጸአት ምዕራፍ 19 ላይ ዘዳግም ምዕራፍ 7 ላይ ታገኛላችሁ ህዝቡ ያገለግለኝ ዘንድ ነው ያለው እና ማገልገል እንግዲህ በሁለት ልንከፍለው እንችላለን አንደኛው ራስን ለእግዚአብሔር ማቅረብ አገልግሎት ነው ሁለተኛው ደግሞ የእግዚአብሔርን ሐሳብና መልእክት ይዞ ለህዝብ ማቅረብ ሌላው መልእክት ነው ብዙ ጊዜ አገልጋይነትን ሰዎች የሚያቆት ግን መስባክ ላይ ቆሞ ማይክሮፎን ይዞ መስበክን ወይ ደግሞ መዘመርን ወይ ደግሞ መገለጻ መስጠትን ብቻ ነው እንደ አገልግሎት የሚቆጠረው ግን ለጽድቅ ለእውነት መስዋዕት ሆኖ በታማኝነት መኖር ራስዎ አገልግሎት ነው እግዚአብሔርን በሚያከብር የህይወት ስብናና
ማንነት መመላለስ ራሱ ይሄ አገልግሎት ነው ከዚህም ደግሞ ባስ ብሎ ሲሰጠን እንግዲህ አገልጋይ እንደሆን ታማኝ አርጎ ሾሞኛል እንዳለ ጳውሎስ ለህዝብ አገልግሎት ለቤተ ክርስቲያን ውስጥ ለሚያገለግል አገልግሎት ውስጥ እንድንገባ ያደርገናል ማለት ነው ከእስራኤል ህዝብ መካከል ደግሞ ጉልበታቸውንና ጊዜያቸውን በሙሉ በማፍሰስ በምንም አይነት ምድራዊ ስራ ከመስራት ተቆጥበው እግዚአብሔር ቤተ ክርስቲያንን ለማገልገል የተመረጡ የተለዩ ሌዋውያን ካህናት ነበሩ ሌዋውያን ካህናት ሌዋውያን አያርሱም ሌዋውያን እንደማንኛውም ሰው ስራ አይሰሩም ነበር ሌዋውያን እግዚአብሔር ከጎተራው እንዲበሉ ሰጥቷቸው ነበር እና እንግዲህ እነዚህ ናቸው አንዶቹ አገልጋይ ብለን ምንጠራቸው በዘጸአት ምዕራፍ 28 ላይ ቀደምም ለማንሳት ሞክሬ ያለሁኝ ይሄንን ሐሳብ ደግሜ ለእናንተ ለአድማጮቼ እንዲግልጽ እንዲሆን ላነሳ ፈልጋለሁ ምዕራፍ 28 ቁጥር 1 ያገለግሉኝ ዘንድ አለ አንተም ካህን ሆነ እንዳገለገልከኝ አሮን ቅዱስ ሆኖ ይሆን ዘንድ ልብስ ተከኖን ለብሶ የጥበብ መንፈስ ለሞላባቸው ያገለግሉኝ ዘንድ ብሎ እግዚአብሔር የተናገረበትን ክፍል የሚያሳይ ነው በእግዚአብሔር ተመርጠው የእግዚአብሔርን ህዝብ ለማስተዳደር የተሾሙ ሌሎች ነቢያቶች ነገስታቶች ገዢዎች ነበሩ መጽሐፍ ቅዱስ ውስጥ ብሉይ ኪዳን ላይ ማለት ነው ካህናት የመጀመሪያዎቹ ናቸው ሁለተኞቹ ነቢያት በእግዚአብሔር ተመርጠው ያገለግሉት ነበር ነገስታት በእግዚአብሔር ተመርጠው እግዚአብሔርን ያገለግሉ ነበር ገዢዎችም በመሳፍንት መጽሐፍ ላይ እንደምንመለከተው እንደነ ሶምሶን እንደነ ዲቦራ እንደነ ጎቶሊያ እንደ ጊዲዮን የመሳሰሉት እነዚህ ደግሞ በብሉይ ኪዳን አገልግሎትን ተቀብለው ያገለግሉ ነበር ወደ አዲስ ኪዳን በመንወጣበት ጊዜ አዲስ ኪዳንስ አገልግሎትን በምን መልክ ነው የሚያዩ የሚለውን ደግሞ አብረን ጥቂት ሐሳቦችን እናያለን በአገልግሎት ውስጥ ልንጠይቀው የሚያስፈልገው የመጀመሪያው ጥያቄ በአዲስ ኪዳን አገልግሎት ለማን የተሰጠው የሚለውን ነገር መጠየቅ አለብን እንግዲህ የመጀመሪያው እንዳብራራውላችሁ ሁሉም ሰው አገልጋይ እንደሚሆን ቅዱሳን ካህናት ተሆኑ ዘንድ ይላል በአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ሁሉም ሰው በእግዚአብሔር መንፈስ ተሞልቶ ጌታ ኢየሱስ ክርስቶስን የሕይወት ዘመን ተከታይ ደቀ መዝሙር ሲሆን መጀመሪያ ብለን ምንጠራው ይሄ ለአዲስ ኪዳን የተሰጠ የመጀመሪያ የክህነት መለያ ነው ካህን በአዲስ ኪዳን ሁሉም ሰው የተለየ ካህን የሚባል የለም ሁሉም ሰው ያጥኑ ዘንድ ወደ ቅድስተ ቅዱሳን ይገቡ ዘንድ እግዚአብሔር በአዲስ ኪዳን ከሰጠን አንዱ ነገር ጌታን ማገልገል ነው። ይህ አገልግሎት ግን ብለን የምንጠራው ራሳችንን በሕያው በአምላክ ፊት በማኖር በተቀደሰ ሁኔታ እሱን የምንከተልበትን መንገድ ነው። እናተሳሳቱ ይሄ ሁሉም አገልጋይ ናቸው ስል ሁሉም ፓስተሮች ናቸው፣ ሰባኪዎች ናቸው፣ አስተማሪዎች ናቸው፣ ዘማሪዎች ናቸው ይያልኩ ሳይሆን ጌታ ኢየሱስን መከተል ራሱ አገልግሎት ነው ይያልኩ ነው ያሉት። የምን አገልግሎት? የታማኝነት አገልግሎት፣ የህይወት አገልግሎት፣ የመሰጠት አገልግሎት ይያልኩ ነው ያሉት። በብሉይ ኪዳን የክህነት አገልግሎት በሌዊ ነገድ የተወሰነ ነበር። ብሉይ ኪዳን ላይ አገልጋይ ተብሎ የነበሩት ሌዋውያን ወይንም የሌዊ ነገዶች ብቻ ነበሩ። በአዲስ ኪዳን ግን አማኞች ሁሉ ለክህነት አገልግሎት ተጠርተዋል። ካህን ምንድነው አንዱ ስራው? አንዱ ስራው ምንድነው? ራሱን በአምላኩ በእግዚአብሔር ፊት ማቅረብ። የብሉይ ኪዳኑ ካህን የሰዎችን ኃጢአት ነው ወደ እግዚአብሔር ያቀርብ ነበር። አሁን እያንዳንዳችን ወደ ቅድስተ ቅዱሳን በመግባት ለኃጢአታችን ስርየት በክርስቶስ ኢየሱስ ደም መታጠብ ንስሐ መግባትን የተሰጠን በመሆኑ በዚህ ምክንያት እያንዳንዳችን ካህኖች ነን ወይንም አገልጋዮች ነን ማለት ነው። ከዛም ደግሞ አለፍ ብለን ወደ አገልግሎት ስንመጣ በአዲስ ኪዳን ውስጥ እንደ ኤፌሶን ምዕራፍ 4 ቁጥር 11 እስከ 13 ደግሞ አንዳንዶችን ሐዋርያት፣ አንዳንዶችን ነቢያት፣ አንዳንዶችን እረኞች፣ አንዳንዶችን ወንጌላውያን፣ አንዳንዶችን አስተማሪዎች አድርጓል። እና አገልግሎት ላይ እነዚህ ነገሮች አሉ ነበሩ። እንግዲህ በርግጥ የተለያዩ ቤተ እምነቶች አሉ በአለም ላይ ሐዋርያትና ነቢያት የሉም ብለው የሚናገሩ አሉ። እኔ ግን ማምነውን ነገር ነግራቸዋለሁ። ሶስት አይነት ሐዋርያቶች አሉ።
የበጉ ሐዋርያት ምንላቸው አሉ። የበጉ ሐዋርያት ምንላቸው እንደነ ጴጥሮስ የመጀመሪያዎቹ እንደ ዮሐንስ እነ መጀመሪያዎቹ የነበሩት እነ አንድሪያስ እነዛ የመጀመሪያዎቹ እና ሐዋርያት ብለን እንጠራቸው እነሱ በወደፊትም ሊኖሩ አይችሉም። የበጉ ሐዋርያት ተብለው ነው የሚጠሩት። ሁለተኛው የአሕዛብ ሐዋርያ ብለን እንጠራው ሐዋርያው ጳውሎስን። የአሕዛብ ሐዋርያም ጳውሎስ ነው። ያንን አገልግሎት ፈጽሟል ጨርሷል። እውነት ነው። እነዚህን ሰዎች አሁን ማምጣት አይጠበቅብንም። ሶስተኛው ግን ለቤተ ክርስቲያን የተሰጡ ሐዋርያቶች አሉ። አሁን ቸርች አፖስትልስ ምንላቸው ወንጌል ስርጭት ላይ የሚሰሩ ወንጌል አገልግሎት ላይ የሚሄዱ ቸርች ፕላንቲንግ ላይ ቸርች ምስረታ ላይ ለቤተ ክርስቲያን ተከላ አገልግሎት የሚፈጽሙ መሆናቸውን የሚያመለክት ነው። እነዚህን ሐዋርያቶች እኔ እቀበላለሁ። ነቢያቶችም እነዚህ መጀመሪያ ሜጀር ፕሮፌትስ የሚባሉት እንደነ ኤርሚያስ እንደነ ሕዝቅኤል እንደነ ዳንኤል አይነት ነቢያቶች አሁን ሊኖሩ አይችሉም። ማይነር ፕሮፌት የምንላቸውም እንደነ ዮናስ እንደ አብድዩ የምንላቸው ሊኖሩ አይችሉም። ግን በመንፈስ ቅዱስ ተመርተው የመንፈስ ቅዱስን አገልግሎት ደግሞ የሚፈጽሙ ለቤተ ክርስቲያን የተሰጡ ነቢያት ደግሞ እንደሚኖሩ በኤፌሶ ምዕራፍ 4 ቁጥር 11 ላይ ተጽፎልናል። ከቁጥር 11 እስከ 13 አንዳንዶችን ሐዋርያት ካለ በኋላ አንዳንዶችን ነቢያት ይላል። አሁን ፖይንቱ ምንድን ነው? እዚህ ጋር አገልግሎት ላይ ብዙ ሰው የሚቸገረው ትንቢት የሚተነብይ ሁሉ አገልጋይ ነው ወይ? አዎ ትንቢት የሚተነብይ አገልጋይ ነው። ምክንያቱም ካህንን ሁላችንም አገልጋዮች ነን ካለ ትንቢት የሚተነብይ አገልጋይ ነው። ግን ትንቢት የሚተነብይ ሁሉ ነቢይ ነው ወይ ነው ጥያቄ? አይደለም ነው። ትንቢትን መናገር የጸጋ ስጦታ ሲሆን፣ ነቢይነት ግን ጥሪ ነው። ስለዚህ አንድ ሰው ጥሪ ሳይኖረው ጸጋ ስጦታውን ትንቢት ሊናገር ይችላል። ጸጋ ስጦታ ተናገረ ማለት ግን ጥሪ ያለው ማለት ደግሞ አይደለም። እነዚህን በደንብ ገለጽ አድርግባቸዋለሁ። ስለዚህ በጣም ብዙ ሰዎች የሚሳሳቱት ስህተት እኛ ሀገር ላይ ለአንድ ቀን ለሆነች አጋጣሚ ትንቢት ከተናገረ ሁሉም ሰው ነቢይ ነው የሚለው እና ይህንን አንዱ የቤተ ክርስቲያን አገልጋዮች እና መሪዎች ይህንን በብዙ አያውቁትም። ሁለተኛው ደግሞ ማህበረሰቡም ራሱ ክርስቲያኑ ሶሳይቲም ይህን አያውቀው እና ትንቢት የተናገረ ሁሉ ነቢይ አይደለም። ነገር ግን ነቢያቶች ትንቢት ግን ይናገራሉ። የነቢይነት አገልግሎት ትንቢት ከመናገር በጣም ከፍ ያለ ነው። የእግዚአብሔርን ቃል በስልጣን የሚያገለግሉ የመመለስ አገልግሎት የሚሰጡ የመምራት አገልግሎት የሚሰጡ በመንፈስ ቅዱስ ተመርተው እግዚአብሔር አገር አቀፍ ዓለም አቀፍ ደረጃ ላይ ያሉትን መልእክቶች የሚሰጡ ናቸው እንጂ በጣም ትንሽ ነገሮች ሁሉ እየተናገሩ ለማሳነስ ብዬ አይደለም። የትንቢት ስጦታን ማወቅ አለብን። ልሳን የልሳን መተርጎም እና የትንቢት ስጦታዎች ላይ ነው እነዚህ አገልግሎቶች ያሉት። ስለዚህ እንግዲህ እረኛ የምንለው አለ መጋቢ ነው፣ የመጠበቅ የመምራት ኃላፊነት ያለበትን ሰው ማለት ነው። ወንጌላዊ ወንጌልን የማሰራጨት፣ አስተማሪ ደግሞ ቃሉን በሰከነ መንገድ ለሕዝቡ በሚገባቸው መንገድ ማስተማር ላይ የደረሰ ሰው ነው ማለት ነው። እንግዲህ አገልግሎት በአዲስ ኪዳን በጣም በሰፊው ነው ያለው። አገልግሎት የለኝም ማለት አትችሉም። ሁሉም ቤተ ክርስቲያን ውስጥ ያለ ሰው ሁሉ አገልጋይ ነው ስንል ምን ማለታችን ነው? ራሱን በክህንነት ለእግዚአብሔር የሚያቀርብ ነው። ኃጢአቱን ለማስተሰረይ ይቅር ለማለት በክርስቶስ ኢየሱስ ደም የሚጸልይ ነው። ባጭሩ ሌላ ነፍስ አባት አያስፈልገውም ማለት ነው። ሌላ ኃጢአቴን አስተሰርይልኝ ብሎ የሚናገርለት ሰው አያስፈልገውም። ክህንነት ነው። ያ ማለት ግን አሁንም እያልኩ ያለሁት ምንድን ነው? ሌሎች አገልጋዮችን አትቀበሉ፣ ሌሎች አገልጋዮች ከፊታቸው አይኖሩ፣ ሌሎች አገልጋዮች ቀዳሚዎች አይኖሯቸው እያልኩ አይደለም። በአዲስ ኪዳን አክሰሱ ክፍት ነው። ቀጥታ ወደ ቅድስተ ቅዱሳን የመግባት መብትና ኃይል አለን፣ አቅም አለን። ይሄ ደግሞ በአዲስ ኪዳን የተሰጠን የመጀመሪያ የአገልግሎት ድርሻችን መሆኑን የሚያመለክት ነው። ወደ ሁለተኛ አገልግሎት ውስጥ በምንገባበት ጊዜ አገልግሎቱ ስፔሲፊክ ይሆናል። ምን ማለት ነው? ለተጠራው ሕዝብ ለማስተማር ይሆናል የተጠራ ነው፣ ለመስበክ ይሆናል የተጠራ ነው፣ ለረኝነት ይሆናል የተጠራ ነው። ይሄ ነው። በሚቀጥለው ክፍለ ጊዜ ላይ በሰፊው እዳስስላቸዋለሁ። ይህ የመጀመሪያ የአገልጋይ ማን ነው ትምህርታችን በዚህ ያበቃል። በሚቀጥለው ሳምንት እስክንገናኝ ቸር ሰንብቱ። ሻሎም።